ድንቁ ኢየሱስ ድንቅ ያደርጋል። እንዴት ናችሁ ቅዱሳኖች? ሁላችሁ ባላችሁ ቦታ የጌታ ጸጋና የጌታ ሰላም ይዛላችሁ። በዓለም ጥንክ በርካታ ሰዎች አንድ ጌታን የምትወዱ ሁለት ነው የምትወዱ ሰዎች ብዙዎች እንዳላችሁ አውቃለሁና ከዚህ ጋር ተያይዘው ኢትዮጵያዊ የሆናችሁ ኤርትራዊ የሆናችሁ የምትወዱ ሰዎች ሁላችሁ አሁን ባለው ሁኔታ ከየትኛው ጊዜ በላይ የእናንተ እጅ የእናንተ እገዛ ስላስፈለገኝ አሁን አዲስ አበባ ከተማ ላይ የመጀመሪያ የሆነው የቸርች ለቸርች ግንባታ የሚሆን ቦታ እየገዛው ስላለ የዚህን ቦታ ያላችሁ ቅዱሳኖች እንደው በርግጥ ከኢትዮጵያ ውጪ በጣም ብዙ ችግር መከራ እንዳለ ይታወቃል። ሆኖ ግን ነብይ እስራኤል ይወዳለው ጌታ ካንተ ጋር ነው። እኔ ገንዘብ ኖሮኝ ብቻዬ አንተ ህንጻ በሰራው ጌታ ውስጤን ያቃል አካውንቴን ያቃል። ሆኖም ግን 100 ዶላር ጌታ አያሳጣኝ የምትሉ ሰዎች ሁላችሁ 100 እና ከዛ በላይ ደስ ያላችሁን ጉዳይ በነዚህ አካውንት በቸርቹ አካውንት በማስገባት ከዛ በኋላ ደግሞ በዚህ ስልክ ላይ ምትልኩ ደረሰኝ ራሴ ደግሞ ደውዬ ይባርካቸዋለሁ። ስለዚህ ማን ያውቃል ለአንዳንድ ሰው 100 ዶላር ምንም አይደለም ለሁሉ ሰው ባይሆንም ማለት ነው። ቢሆንም ግን ለጌታ ቤት እኔ 100 ብር ጌታ አይከለክለኝም። ትሉ ሰዎች ከወንድም ወሰድክ ከአባት ወሰድክ ከጓደኛ ወሰድክ እስቲ ማን ያውቃል ለአንተን ጭምር በረከት ይሆናል። እናንተ በጀመራችሁ ጊዜ ጌታም ይጀምራል። ስለዚህ ቢያንስ 100 እና ከዛ በላይ የሆነ ገንዘብ በዚህ አካውንት ካስገባችሁ በኋላ በእነዚህ ስልክ አሳውቁኝ። እራሴ ደውዬ ደግሞ እባርካችኋለሁ፣ ጸልላችኋለሁ፣ ያው ቃል ይገባለሁ። ጌታ ከእናንተ ጋር ነው። ለምታሳየው ለመልካም ፍቅር ሁሉ ከወዲሁ አመሰግናለሁ። ፈጽሞ ተባረካችኋል። እግዚአብሔር ነገርን ቦታ ያስይዛል። ነገሮቻችሁ አይበላሽም። ተባረኩ። ታንክ ዩ።